ተወዳጁ የኮሪያ ዋና ከተማ ውስጥ የሚኖረውን ጸሐፊና ደራሲ ሃምቢሶን ተመልክተን እይታችንን እንጀምራለን። በባህሪው ኮስታራና ቁጡ ነገር ሲሆን በስራው ግን ብዙ ስኬቶችን ያገኘ ታዋቂና ተወዳጅ ደራሲ ነው። አሁን ላይም በቅርቡ የደረሰውን አንድ ፊልም እንዲተውንለት ሴት ዋና ገጸ ባህሪን እያፈላለገ ሲሆን በሀገሪቷ ውስጥ ታዋቂ ተዋናይ የሆነችውን ኦጂን እንኳን በስራዋ ቢያድንቃትም ሊቀጥራት ግን ፈቃደኛ አልሆነም ነበር። በአጋጣሚ አሁን ላይ እሷ ሞዴል በመሆን የሰራችበትን የሙዚቃ ክሊፕ እየተመለከተ አስፋልት እየተሻገረ እያለ በፍጥነት እየመጣ የነበረ መኪና ይገጨውና እራሱን ስቶ ሲወድቅ ይታያል። ለቀጣዮቹ ሶስት ቀናቶችም ሕክምና እየተደረገለት ሆስፒታል ውስጥ ኮማ ውስጥ ከቆየ በኋላ ተአምር በሚመስል መልኩ ሰውነቱ ላይ በአደጋው ምንም አይነት ቁስል ሳይታይ እራሱን አውቆ ሲነቃና እናቱ ኪምም ከጎኑ በመሆን ስትንከባከበው ይታያል። በአደጋው አማካኝነት የመሳ ችግር እንዳላጋጠመው ካረጋገጠችም በኋላ ካሁን በኋላ ከእሷ ጋር አንድ ላይ እንዲኖር አቅዳ አስቀድማ ገዝታለት የነበረውን የመኖሪያ ቤቱን ልትሸጠው ስትወስንና በአጋጣሚ ኦጂንም ቤቱ ስትገዛው ይታያል። እሱም ስለዚህ ነገር ሳያውቅ አገግሞ ከሆስፒታል ከወጣ በኋላ አስቀድሞ ወደ ስራ ቦታው በመሄድ ዳይሬክተር ከሆነው ከዴዮንግ ጋር መነጋገር የጀመረ ሲሆን በአደጋው አማካኝነት በቅርቡ ሊሰሩት ያሰቡት ፊልም በመዘግየቱ ኦጂንን በስራው ላይ እንድትሳተፍ ሊያደርግ እንዳቀደ ሲነግረውም ይታያል። በቀጣዩም ቀን ጠዋት የተሸጠው ቤት ውስጥ ከእንቅልፉ ይነቃና ገላውን መታጠብ ይጀምራል። አዲሷ ገዢ ኦጂንም እቃዋን ሰብስባ ወደ ቤቱ የመጣች ሲሆን እቤቱ ስገባ በአጋጣሚ እሱ ከመታጠቢያ ክፍል ሲወጣ ይተያዩና እርቃኑን ስለነበር እፍረት በመካከላቸው ሲፈጠር፣ በመቀጠል ግን ልብሱን ከለበሰ በኋላ ተረጋግተው መነጋገር ጀምረው ቤቱን የገዛችበትን ዶክመንት ስታሳየው እናቱ እንደሸጠችው ገብቶት ከቤቱ ልቆ ሲወጣና በእናቱ እቅድ መሰረት እሷ ቤት ውስጥ ከመቆየት ይልቅ ግን አጎቴ በማለት የሚጠራው ኪም ቤት አምርቶ ጥቂት ቀናቶችን እዛ ለመቆየት ሲወስን ይታያል። ከቀጣዩ ቀን ጀምሮ ግን አዲስ ቤት ውስጥ ስላለና ስላለመደው በተደጋጋሚ ከረዳቱ ሚንሆ ጋር ቢሞክርም ትኩረቱን ሰብስቦ የስራ ሀሳቦች ሊመጡለት ግን አልቻሉም ነበር። ቀድሞ ይኖርበት ወደነበረበት ቤት እንዲያመራ ሀሳብ ያቅርብለትና አውቆ እቃ እንደረሳ በመናገር ኦጂዋንን አሳምኗት ደቂቃዎችን እዛው በመቆየት እቅዱ ተሳክቶለት አዳዲስ የስራ ሀሳቦች ሲመጡለት ይታያል። ሳይደብቅም ሁኔታውን በግልጽ በማስረዳት ጥቂት ቀናቶች ድርሰቱን እስኪጨርሰው ብቻ እሷ ቤት ውስጥ አብሯት እንዲኖር ፈቃድን ያገኘ ሲሆን፣ በመካከላቸው አለመግባባት እንዳይፈጠርም ስምምነት ወረቀት ላይ እንዲፈርም አድርገዋለች። በተለይ በሱ ፊልም ላይ እንድትተወን እሷ ተመርጣ ስለነበር ደስተኛውን አብሯት እንዲኖር ልፈቅድላት ችላለች። ለቀጣዮቹ ጥቂት ቀናቶችም በሚያስቅ ሁኔታ ጠዋት ላይ ከእንቅልፋቸው ቀድሞ በመነሳት ሻወር ለመግባትና መጸዳጃ ቤት ለመጠቀም እየተፎካከሩ በመካከላቸው ጓደኝነታቸው እየጠነከረ የመጣ ሲሆን፣ አንድ ቀን ላይ ግን በአልዛይመር በሽታ ታማ ባለቤቷን በሞት ካጣችበት ጊዜ ጀምሮ ሕክምና ቦታ ላይ የምትገኘው እናቷን ለመጠየቅ ሆስፒታል ታመራና በጥቂቱም ቢሆን እንዳገገመች ከዶክተሮቹ ታረጋግጠና በቤቷ በመመለስ ለሱ ጥቂት ቀናቶች ያክል እናቷ ወደዚህ እንደምትመጣ ከወንድ ጋር አብራ እየኖረች እንደሆነ እንድታውቅባት ስለማፈልግም ከቤቱ ለቆ እንዲወጣ ስትጠይቀው ይታያል። እሱም ለጥቂት ቀናቶች ብቻ በመሆኑ በሀሳቧ በመስማማት ጭራሹኑ ቤቱን በማጽዳት ያግዛትና ተመልሶ ወደ አጎቱ ቤት ያመራል። በቀጣዩም ቀን ጠዋት እናቷን ወደ ቤቱ ካመጣች በኋላ የምንረዳው ነገር ሙዚቀኛ ከነበረው ከማች አባቷ ጋር እናቷ ከአርባ ዓመታቶች በፊት እዚህ ቤት ውስጥ አብረው ይኖሩ እንደነበር፣ ኦጂንም ይህንን ታሪክ ስለምታውቅ አሁን ላይ ልገዛው እንደቻለች እንረዳለን። ከሰዓታቶች በኋላ እኩለ ሌሊት ላይ ሃምቢ ደግሞ እቤቱ ሆኖ ስራው ላይ ትኩረቱን ለማድረግ እየሞከረ ከስድስት ሰዓታቶች በላይ ሊሰራ እየሞከረ ተቀምጦ ቢውልም እዚህ ቤት ውስጥ ግን መስራት እንደማይችል ስለገባው በድብቅ ኦጂን ቤት ሲያመራና ሳይታይ ስራውን ሲያከናውን ይታያል። በቀጣዩም ቀን ጧት ኦጂን ትነቃና ከቤቷ ውስጥ ስታገኘው እናቷ እንዳታየው ከቦታው ለቆ እንዲወጣ ለማድረግ እየሞከረች እያለ በድንገት እናትየዋ ነቅታ እነሱ ጋር በመምጣት በሽታዋ ተነስቶባት ባለቤቴ በማለት ትጠራውና አብረው ቁርስ እንዲበሉ ምግብ ማዘጋጀት ትጀምራለች። ኦጂንም ብትሆን እናቷን ለደቂቆች ያክል እንኳን ደስተኛ ለማድረግ እሱን ባለቤቷ እንደሆነ እንዲያስመስል አሳምናው ለቀጣዮቹ ሶስት ቀናቶች ያክል አብሯቸው እዛ እየቆየ አሪፍ ጊዜያቶችን ሲያሳልፉ ይታያል። ከአንድ የኮስሞቲክስ ካምፓኒ ጋር እንደ ሞዴል ሆና በአጋጣሚ አብራ ለመስራት እነሱ ጋር በምታመራበት ሰዓት ላይ እንኳን እናቷን የመጠበቅ ኃላፊነቱ ለእሱ የሰጠችው ሲሆን፣ እንደ እድል ሆኖ ቦታው ላይ ስታመራም የኮስሞቲክሱ ባለቤት ሃይ ስኩል ላይ አብሯት ተምሮ የነበረው
ፊውቺን ሆኖ ታገኛለች። ከተመርተ ቤት ጀምሮ በማከላቸው የነበረው ቀረቤት የተበቀ ስለነበረም ተስተኛውን አብራው ለመስራት ተስማምታለች። ሶስቱ ቀናቶች በመጠናቀቃቸው በቀጣዩ ቀን ላይ እናቷን ወደ ሆስፒታል ወስዳቤት ስትመለስ ፎቶዋ ተቆራርጦና በደም ተጨማልቆ አቤቷ ውስጥ ማንነቱን ካላወቀችው ሰው ማስፈራሪያ መልእክት ተቀምጦላት ታገኛለች። በአዲሱ ስራዋ ጉዳይ የቀረበ ማስፈራሪያ እንደሆነ ስለገባትም ከአንዳንድ ወዳጆቿ ጋር በማምራት ጉዳዩን ያስረዳችው ሲሆን እሱም አብራው ጊዜ እንድታሳልፍ በማድረግ እንድትረጋጋ ለማድረግ እየሞከረ ይገኛል። አይን አይኗን እየተመለከተ በትውስታ ወደኋላ ተመልሶም ድሮ ጀምሮ ለእሷ ስሜት ቢኖረውም እስከዛሬ ግን ደፍሮ ሊነግራት እንዳልቻለ እንረዳለን። ቤቷ ድረስ ሲሸኛትም በማስፈራሪያው ዙሪያ ተጨንቆ እንቅልፉን ሳይተኛ እስክትመለስ ድረስ እየጠበቃት የነበረው ሀምቢ ተመልክቶት በፊቱ ላይ የቅናት ስሜት ሲታይበትም እናያለን። በቀጣዩ ቀን ላይ እንኳን ስራ ቦታዋ ተከትሏት በማምራት ደህንነቷን ለማረጋገጥ የሞከረ ሲሆን ባልጠበቀው መልኩ እሱ ከቦታው ለቆ ከሄደ በኋላ ግን ኢኒዮንግ የተባለ ዲዛይነር ኦጂን የምጠጣው መጠጥ ውስጥ የእንቅልፍ መድኃኒት ትከትባትና እጅና እግሯን በማሰር እስክትነቃ ድረስ ጠብቃ ስራዋን እንደምታበላሽባት ስታስፈራራት ይታያል። ከሰዓታቶችም በኋላ አመሻሽ አካባቢ እቤት ባለመመለሷ ስራ ቦታዋ ድረስ አምቢ በመምጣት ማፈላለጉን የቀጠለ ሲሆን አንደኛው ክፍል ውስጥ አስራ ሲያገኛትም እጆቿን በመፍታት አቅፎ ሲያረጋጋትና ከስተቱን ማለቋ የሆነው ዩጂን ተመልክቶ በማዕከላቸው ግንኙነት እንዳለ በማሰብ እሱም በተራው ሲቀና ይታያል። በተመሳሳይ ሰዓት ላይ እናቱ ድሮ ላይ ከዎጂን እናት ጋር ይተዋወቁ ስለነበር ሕክምና ቦታ ሄዳ እየጎበኘቻት ይገኛል። እቤቷ ከተመለሱ በኋላ እየወደደችው የመጣች በሚመስል መልኩ እሱ ከጎኗ በመሆኑ ደስተኛ እንደሆነችና እሱ አብሯት መኖር ከጀመረበት ጊዜ ጀምሮ ከብቸኝነት ስሜቷ እንደተላገደች በዚሁ አጋጣሚ ልትነግረውም ችላለች። እናቱ ሳይቀር ልትጠይቀው በቀጣዩ ቀን ላይ እሱ ጋር ስታመራ አንድ ላይ እንደሚኖሩ ገብቷት በመካከላቸው የፍቅር ስሜት እንዳለ የተጠራጠረ ሲሆን በቀጣዩ ቀን ላይ በአጋጣሚ ከእሷ እናት ጋር ሆስፒታል ውስጥ እየተነጋገሩ ከቆዩ በኋላ የሁለቱም የድሮ ጓደኛ ወደሆነው ወደ ኪም ጋር ይዛ ታመራና ሶስቱም ስለ ህይወታቸው እየተነጋገሩ ከቆዩ በኋላ ስለ ልጆቻቸው መነጋገር ጀምረው ደውለው ሁለቱንም እነሱ ጋር እንዲመጡ ያደረጉ ሲሆን እናቱ በዚሁ አጋጣሚ ኦጂን የጓደኛዋ ልጅ መሆኗንም ልትረዳ ችላለች። በቀጣዩ ቀን ላይም ሁለቱ እናቶች እቅዶችን አውጥተው በግልጽ ባይነግሯቸውም ብላይንድ ዴት ቀጠሮችን አዘጋጅተው ግን ተገናኝተው አሪፍ ጊዜያቶችን እንዲያሳልፉ አድርገዋል። በተደጋጋሚ እናቱ ሰሞኑ ፍቅረኛ እንዲይዝና እንዲያገባ እየጨቀጨቀችው የነበረበት ምክንያትም ሕክምና አድርጋ ዶክተሮቹ በካንሰር በሽታ እንደታመመች ስለነገሯትና በዚህ ምድር ላይ ብዙ ጊዜ እንደማቆይ ስለገባት ነበር። ታዲያ ጉዳዩን ለቀናቶች ያክል ከልጇ መጠበቅ ብችልም በአጋጣሚ አንድ ቀን ላይ ግን ዶክተሮቿን አናግሮ ጥቂት ቀናቶች ብቻ እንደቀራትና እንደማትርፍ የተረዳ ሲሆን ከጎኗ በመሆን እስከዛሬ ስላልተንከባከባት ተቆጭቶ አሁን ላይ ካጠገቧ አልጠፋም በማለት የቀራትን ጥቂት ጊዜ ደስተኛ እንድትሆን ለማድረግ እየሞከረ ይገኛል። ከኦጂን ጋር ያለው ቀረቤታም ቢሆን እየጨመረ ስለነበር ጋዜጠኞች ጉዳዩን ማጣራት ጀምረው አብረው አንድ ቤት ውስጥ እንደሚኖሩ ሳይቀር ያወቁባቸው ሲሆን በጉዳዩ ዙሪያ መረጃ የደረሰው ዩጂንም ቢሆን በትዳር ሳይጣመሩ አንድ ቤት ውስጥ በመኖራቸው ከአድናቂዎቿ ቁጣ ደርሶባት ስራዋ ላይ ተጽዕኖ እንደሚፈጠርና ከኔ ጋር ግንኙነትን እንደጀመርሽ እናስመስል በማለት ተስማምታ ሀምቢን እንዲቀና ሲያደርገው ይታያል። በቀጣዩ ቀን ላይ በጋዜጣዎችና በማህበራዊ ሚዲያዎች ላይ ሁለቱ የፍቅር ግንኙነቱን ጀመሩ የሚባል ዜና በሰፊው መናፈስ ይጀምራል። ጥቂት ቀናቶች እየተቆጠሩ መጡ። ባለፉት ጊዜያቶች ውስጥም ከቤት ውጭ ህዝቡን ለመሸወት ከዩጂን ጋር አሪፍ ጊዜያቶችን እያሳለፈች ሲሆን እቤት ከተመለሰች በኋላ ግን ሀምቢ ከጎኗ በመሆን ደስተኛ እንድትሆን እያደረገ በድርጊቶቹ እንዳፈቀራት እየገለጸላት ይገኛል። እናቷ እንኳን በሽታዋ ተነስቶባት ከሆስፒታል ስጠፋ እሱ ከጎኗ በመሆን አፈላልጎ ያገኘላት ሲሆን እሱም ባለቤቴ በማለት ጠርታ እሷን ግን ሳታስታውሳት ስቀር ኦጂን ከመጠን በላይ ብታዝንም በሽታው ምክንያት እንደሆነ በመናገር እያጽናናት ይገኛል። እሷን ብትሆን አመስግና ጉንጮን ስሟለች። በመካከላቸው ባለው ቀረቤት አማካኝነት ዩጂን እንኳን ተመልክቶ እሱ እንደሚወዳት የተረዳ ሲሆን ተስፋ ሳይቆርጥ ግን እድሉን ለመሞከር እየጣረ ይገኛል። ታዲያ አንድ ቀን ላይ ከእነሱ ጋር አብሮ ለማደር ቤታቸው አምርቶ ሶፋው ላይ ተኝቶ እያለ ብርድ ልብስ ስታለብሰው የተመለከተው ሀምቢ በቅናት ከእንቅልፉ ቀስቅሶ ነገር ሲፈልገውና እሷንም ከሁለት አንዳችን ምረጪ በማለት በግልጽ ሲጠ
سيتايكوات دستان ولتو من دمي ساتوات اهو اللي ممرت اندماتش لنا بهك اتيو تشو تكيت كاناتو تشوز كاولتو مغاري بلا اندتيت كاترو تشنا درقا يمرت اتشون ساون دمتاس حوك تنا قرج كهك اتيو كانم جمرا كاولتو مغار عارف كيزياتو تشما سالفي جمري سيون كايو جينغار رات كتم اقبج بوالا اهو كو يايس كل ينفورماتشون اندت لبسا درقو تاماري يالو سلاس عالفواتو كيزياتو اندت تاس تاوس ما درقواتان ابيتو اكتم اللسج بوالا كن تلانت النام بيستات بهكو كو كرسيت سرون جيت يتملكتج ابيتو استبيونم سلسو ياسبج جنيال بهكا دامي كنام ببهناتو اما كننت عباتي بمالتس كزاري ميت ارام منجون تككلن عباتو اندالوننا ساي ولدو توستيالة تككلن عباتو اندموتنا اسوام ينجر عباتو يونو منجون انداقباتو اونا تاون بمولو لتموت بمولو عند باند نگروالج اسوام بيون جينا سبات تامتو يالة بحالة بيتو انكالي لاسيت كارسي ماكت بات تملكتو تندنبر بهزيو اقا دامي نگروالتال تادي اسوام بتون ارقزونا لي اقباتي چالو يامن رموت دو اسايون بيت سابو چوين براتشو نبرت لمورس حق دون دنبر اند ترد دادر قواتال بهكت ديوم كالي اوجين هان بين فاقرن يوان ديون تمرتونا عطناكي اوچوالو ونو سابوش بمولو بميديالاي كايون جون غاري نبرات كن نونة توشتن دونا تككلن يافقرن يو هان بين دونا اونا تاون بمولو تنا قرج تاكيت كاناتو چي يدكو دارو متو بهكا تامي عند كالي ودا هان بيكار امي عبرانا نج بنج البس سود السوكاري متال اسوم ساويونا تكورو كتملكتو بوالا بفيلمو مجمري علي يمكينا دقا سياق قدمو هراسون كمساتو بفي التملكتو تندن برتزيلوال نهج لباشو ساون كاسما يتلاك ملاكن دوننا كاوراتوش بفي تواق قدمو دقا ما كننت بسي مدر ليل عرباز دين كاناتوش بچان دمينور نكروت اندي امنو لساعتاتو تشاكل بساووش انداي تايرغوت كبوتو لكو يدال حان بي مجمري علي امنو تيال نبربيونم اوجين اللماغنيت بميامرا بسالاكين اسواراسو كاتكوا ቆሙልት ተውሰላል ቻለች አውነት መሆኑን ይረዳል እናቱንም ሆስፒታል በመሄድ ካናገራ በኋላ ደስተኛ እንዲሆን ስለመከረችው ያቀሩትን 49 ቀናቶች ከመውደው ሰው ጋር ለማሳለፍ ያቀደና ቀጥ ብሎ ወደ ኡጂን ጋር በማምራት አክፎ ሲስማት ይታያል እሷም ምቶን ምክንያቱ ግራ ቢያጋባትም አይወደደችው ስለመጣች ግን ደስተኛ ሆና ቀንቀን ወደ ስራ ቦታ የመጣ አመሻሻ አካባቢ ደግሞ ቤት ውስጥ አንድ ላይ ሆነው አሪፍ ጊዜያቶችን ያሳለፉ ይገኛል ከጥቂት ቀናቶች ولكن ያናቱ በህይወት የመቆያቀን እንዲራሰም በስንት ተገል የኬሞቴራፒ ህክምና እንድታደርግ አሳምኗት ከቦታው ለቆየ ወጣ ያለ ባለቤቷን በሞት ያጣች አንዲት ወጣት ሴት ስታለክስ ይመለከተና እሱም ከሞተ በኋላ ኦጂን እንደዚህ እንደምትሆን ባይምሮ በመሳል በድንገት ምክንያቶችን ሳይሰጣት ግንኙነታቸው እንዲቋረጥ በመናገር ከቤቷ ለቆየ ወጣል በተደጋጋሚ እየተከታተለች ምክንያቱን ለመጠየቅ የሞከረች ሲሆን ኦጂን ሳይቀር እንዲመጣ አድርጎ ለሶስት እንዲገናኙ አድርግና አስቀድሞውኑ እሱ እንደማይወዳት አቤቷ ለመቆየት ያቀደው ቅድ እንደሆነና ከመወዳቱ ጂን ጋር አንድ ላይ እንድትሆን በመናገር በንግግሩ ልቧን ሰብሮ ትቷት ሲሄድ ይታያል አሁንም ግን እሷ ተስፋ ሳትቆርጥ በድጋሚ እየተከታተለችው ስለነበር ኪጁንግ ከተባለች ከአንዲት ሴት ጋር ወደ እሷ ጋር ያመራና አዲሷ ፍቅረኛዬ ናት በማለት ያስተዋውቃታል ከድብርት ስሜቷ እንድትወጣም ዩጂን ለማድረግ እየሞከረ ሲሆን እስካሁን የፍቅር ግንኙነት ውስጥ እንዳሉ የምታውቀው እናቱ ከመሞቷ በፊት እንደተለያዩ ሰምታ እንዳታዝናስቡም አውቀው በሷ ፊት አብረው እንደሆኑ ለማስመሰል እየሞከሩም ይገኛል እናት ወደ ሆስፒታል ከተመለሰች በኋላ ግን ከቀናቶች በፊት ልክ እንደ ስጦታ ሰጥቷት የነበረውን አንገት አብሉን መልሳለት ባዶ ክፍል ውስጥ ብቻዋን ስታለቅስ ይታያል ከጥቂት ቀናቶች በኋላ እናቱ የስንብት ደብዳቤ እንጽፋለት እሷ ሐኪም ቤት ውስጥ ይወጣ ያልፋል ኦጂን ከጎኑ በመሆን ልትረዳው ብትሞክርም እሱ ግን ሁሉንም ነገር ለመርሳት ትኩረቱን ስራው ላይ አድርጎ ያልተቋጨው ድርሰቱን ለማጠናቀቅ እየሞከረ ይገኛል እየተፈጠሩ ባሉ ነገሮች እየተረዳች የመጣችውን ነገር አስቀድሞ እንደነገራት ሳይሆን የምርም እንደሚወዳት እውነታውን ባታቆም ግን በየሆነ ምክንያት ከእሷ ለመራቅ እየሞከረ እንደሆነ ስለገባት አንድ ቀን አመሻሽ አካባቢ እሱ ጋር ታመራና እውነታውን እንዲነግራት እንደማጠይቀው ከጎኗ ብቻ እንዲሆን በመጠየቅ በመጨረሻም ልታሳምነው ቻለች እሷ ቤት ውስጥ አብሯት እንዲኖር ማድረግ ከጀመረች ከጥቂት ቀናቶች በኋላ ግን አስቀድሞ ዲያሪው ላይ ታሪኩን ጽፎ ስለነበር እውነታውን በሙሉ ስታውቅና እያለቀሰች አቅፋው አንድ ላይ ምሽቱን ሲያሳልፉ ይታያል ከቀናቶችም በኋላ የሞቻ ቀኑ ሲደርስ ከጎኗ በመሆን እንዲንከባከባት ዩጂንን ቃል ያስገባውና ጥቁር በጥቁር በመልበስ ወደ ባህር ዳርቻ ያምራል በድንገትም ነጭ በነጭ ለባሽ ወደ እሱ ጋር ይመጣና ትክክለኛ አባቱ እሱ እንደነበር
ነበር ከሞተ በኋላ ግን መልአክ እንደሆነ ይነግራል እሱም በዚህ ምድር ላይ የሚቆይበት ዛሬ መጨረሻው ቀን በመሆኑ ኦጂን ጋር ያመራና እናቱ ከመሞቷ በፊት የሰጠችውን ቀለበት አሁን ላይ ለሷ ሰጥቷት ተቃቅፈው አንድ ላይ ሲተኙና በቀጣዩ ቀን ላይ ከእንቅልፏ ስትነቃ ከጎኗ ስታጣው ይታያል በመጨረሻም ከድፍን አንድ ዓመት በኋላ እሱ የደረሰውን ፊልም እሷ ተውናበትና በህዝቡ ዘንድ ተወዳጅነትን አግኝቶ ይታያል ከመሞቱ በፊት የጻፈላትንም ደብዳቤ ማንበብ ጀምራ መወደድና መፈቀር የሚገባ ሴት እንደሆነች ከሚወዳት ዩጂን ጋር በትዳር እንድትጣመር ቢነግራትም እሷ ግን በተቃራኒው ስለሱ እያሰበች በብቸኝነት እየኖረች እያየናት እይታችንን እዚህ ላይ እናበቃለን ከተመቻችሁ ላይክ እና ሰብስክራይብ ማድረግ አይረሳ በቀጣይ በሌላ ቪዲዮ እስኪያገናኝን ድረስ ቸር ያቆየን